ካውያው ለረጅም ሰዓት በሚሰራበት ሰዓት ምንድን ነው የሚሆነው? እስዊቹ ላይ ትንሽ ዝገት ይፈጥራል። ድና የተከበራችሁ የCHG TV ቤተሰቦችና ተከታታዮች እንደሆነ በመላ ዓለም ላይ የምትገኙ ውድ የሀገሬ የሚየ የኢትዮጵያ ልጆችና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከCHG TV። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የመጣሁት መረጃ ስለካውያ ነው። ብዙዎቻችሁ ስለ ካውያ ጠይቃችሁኛል በውስጥ መስመር እንዲሁም በኮሜንት ቦታ ላይ። ካውያ መግዛት ፈልገን ነገር ግን ምን አይነት ካውያ እንግዛ? የትኛው ነው ቆንጆ? ዋጋውስ እንዴት ነው? ኦሪጅናሉ የትኛው ነው ብላችሁ ብዙዎቻችሁ በጠይቃችሁኝ መሰረት መረጃውን ይዤላችሁ መጥቻለሁ። ቪዲዮው አጭር ነው፣ እስከ መጨረሻው ተከታተሉት። ከተመቻችሁ ላይክ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ለሌሎችም ኢትዮጵያውያን ሼር ማድረግ እንዳትረሱ። እንግዲህ እየላችሁ የመጣሁት ካውያ ፊሊፕስ ነው የሚመለው፣ የኢንዶኔዥያ ምርት ነው። ይህ ካውያ አነስ ያለ ነገር ግን በጣም ሃይ ኳሊቲ ያለውና ኦሪጅናል የሆነ ካውያ ነው። እቤት ውስጥ ልንጠቀምበት እንችላለን። በስፋት የልብስ ቶክስ ስራ ላይ የተሰማራችሁ ሰዎች እንደዚህ አይነት 2 እና 3 ብትገዙ የተሻለ ነው። ወይም በዚህ አይነት ሆነው ተለቅ ያለ ካውያ ታገኛላችሁ። ገንዘቡ ወጪ ብታደርጉም እንኳን እንደዚህ አይነት ካውያዎችን ብትገዙ በጣም የተሻለ ነው። እነዚህን ካውያዎች የምታገኙበት ቦታ ብራንድ የሆኑ የኤሌክትሮኒክስ ሽያጭ ሾፖች ላይ ታገኛላችሁ። ብራንድ የሆኑ ስላችሁ በጣም ኦሪጅናል እቃዎችን ብቻ የሚያስገቡ ሱቆች ላይ ብትጠይቁ ታገኛላችሁ ማለት ነው። ምናልባት ኢትዮጵያ ውስጥ እነዚህ እቃዎች የሚሸጡበት ቦታዎች ፈልገን ላናገኝ እንችላለን። የነሱንም ስልክ ቁጥር እየላችሁ የሚመጣ ይሆናል በሌላ ቪዲዮ። ነገር ግን ከዚህ ከ3 ቀን በፊት የሰራሁት ቪዲዮ ላይ የኤልጂ ካምፓኒ ወይም የኤልጂ ብራንድ የሆኑ ሱቆች በሚለው ቪዲዮ ስር ገብታችሁ እነሱን ስልክ ቁጥር በመጠቀም ይህንን መሳሪያ ማግኘት ትችላላችሁ ወይም ይህንን ካውያ ማግኘት ትችላላችሁ ማለት ነው። እስኪ ስለ ካውያው አንዳንድ ነገሮችን እንመልከት። ካውያው ይሄ ነው። ሳይዙ በጣም አነስ ያለ ነው። ቦታ አይዝም፣ ለእንትንም ደስ የሚል እይታ አለው። እንግዲህ እዚህ ላይ ምንም የውሃ መርጫ ቴክኖሎጂ አልተጨመረለትም። ሌሎች የውሃ መርጫ ቴክኖሎጂ ያላቸው ብራንድ የሆኑ ወይም ደግሞ ኦሪጂናል የሆኑ ካውያዎች አሉ። ይሄኛው ግን የለውም። ይኸው መክፈቻ መዝጊያ ዝጋ አለው። ይሄ መክፈቻ መዝጊያ ነው። ኢንዲኬተር አለው፣ ማብራት ይኖር አይኖር ወይም ደግሞ መስራቱና ለመስራቱን ዝጋ ኢንዲኬት ያደርግልናል ማለት ነው። ልክ በምንሎክስበት ሰዓት ራሱ አጀስት ያደርግልናል። ለምሳሌ እኛ የምንፈልገው ሙቀት 200 ዲግሪ ሴንቲግሬድ ላይ ከሆነ 200 ላይ በሚደርስበት ሰዓት ምን ያደርጋል? ይዘጋል ማለት ነው። ካውያ ራሱ ኦፍ ያደርጋል። አውቶማቲክ ነው። አውቶማቲክ መሆኑ በጣም ደስ የሚል ነገር ነው። እኛ የፈለግነው ሙቀት ላይ መጀመሪያ አጀስት ካደረግነው ራሱ ይዘጋል። ነገር ግን አንድ ከሞቀ ለረጅም ሰዓት መስራት ይችላል ማለት ነው። ለረጅም ሰዓት እንጠቀምበታለን። እንደ ሌሎች ካውያዎች ብዙ ፓወር የማይወስድም። ይሄኛው አነስ ያለ ዋት ነው። ከ950 እስከ 1100 ዋት ሊደርስ ይችላል። ይህ ማለት ከ950 እስከ 1100 የተባለበት ምክንያት መጀመሪያ በምንለክስበት ሰዓት ገና ለምሳሌ ጠዋት አድረው በምንለክስበት ሰዓት እስከ 1100 ዋት ሊወስድ ይችላል። ከሞቀ በኋላ ግን እየቀነሰ ይመጣል ማለት ነው።
ስለዚህ 1100 ዋት ብቻ ነው የሚቀበለው እንደ ሌሎች ካውያዎች 2000 ዋት 3000 ድረስ የሚሄዱ ካውያዎች አሉና ከምድጃ ያነሰ ነው ትንሿ የቤት ስቶቭ አለች ከሷ ያነሰ ነው የፓወር አወሳሰዱ ማለት ነው የተመረተበት ሀገር ኢንዶኔዥያ ነው ከ220 ቮልት እስከ 240 ቮልት ኤሲ መቀበል ይችላል ማለት ነው ስለዚህ በሲንግል ፌዝ የምሰራ ነው ቀለል ያለች ናት ለመስራትም በጣም ምቹ የሆነ ካውያ ነው ይሄ ብቻ አይደለም በዚህ ምርት በኢንዶኔዥያ ምርት ሆኖ እንደዚህ አይነት የውሃ መርጫ ሲስተም የተገጠመላቸው አሉ እነሱንም ጠይቃችሁ ብትገዙ በጣም አሪፍ ነው በዚህ አጋጣሚ ረዘም ላለ ሰዓት ካውያ የምትጠቀሙ ሰዎች ብዙ ጊዜ ካውያ ይበላሽና እኛ ጋር ይመጣል ነገር ግን የሚበላሽው ነገር በጣም ቀላልና ራሳችን ፈተን ቤታችን ውስጥ ማስተካከል የምንችል ሲስተም ነው ምንድነው የሚሆነው እዚህ ጋር ስዊች አለ በሌላ ጊዜ ጥገናውን እንዴት እንደምንጠግን አሳያችኋለሁ ውስጡ ስዊች አለ መፍቻ ተጠቅመን እንፈታዋለን ከፈታን በኋላ ምላጭ በአንድ ብር ምላጭ እዛ ስዊቹ ላይ ፋቅ ፋቅ ማድረግ ነው ካውያው ለረጅም ሰዓት በሚሰራበት ሰዓት ምንድነው የሚሆነው ስዊቹ ላይ ትንሽ ዝገት ይፈጥራል የኤሌክትሪክ ዝገት ራሱ ይፈጥራል ማለት ነው ያ ዝገት በተደጋጋሚ እየተጠራቀመ በሄደ ቁጥር ምን ያደርጋል ስዊቹ ኦን እንዳያደርግ ወይም ደግሞ እንዳይገናኝ ያደርጋል ማለት ነው የክስተት በሚከሰትበት ሰዓት ካውያው ተበላሽ እንላለን ነገር ግን እዚህ ጋር የሚበላሽ ነገር ምንም ነገር የለው ምናልባት ይቺ ኢንዲኬተር ልትቃጠል ትችላለች ኢንዲኬተር ብትቃጠልም ካውያው ይሰራል እቺ ኢንዲኬተር የምታገለግለው ለምንድን ነው ማብራት አለ ወይ የለም ወይም ደግሞ ካውያው ውስጥ የኤሌክትሪክ ፍሎ አለ ወይ የምለውን ሊያሳየን ነው እንጂ ሌላ ምንም የሚጠቅመን ነገር የለውም ማለት ነው። እቺ ኢንዲኬተር በምትበላሽበት ሰዓት እሷን ካታድርጋችሁ ቀጥታ መስራት ይችላል ማለት ነው። ምንም እሱን መተካት ለሱ ብላችሁ ጥገና ቤት መሄድ ወይም ደግሞ ይሄንን ካውያ ጥላችሁ ሌላ መግዛት አያስፈልግም ማለት ነው። ኦሪጅናልም ሆነ እንኳን ኦሪጅናል ካውያ ሆነ እነዚህ ችግሮች ሊፈጠሩ ይችላሉ ግዴታ ነው ምክንያቱም እሳት ፈጥሮ ስለምሰራ ማለት ነው ሂተሩ እየሞቀ በሄደ ቁጥር ምን ይፈጥራል እዛ ስዊች ላይ ዝገት ይጋግራል የሆነ የሚፈጥሮ ዝገት አለ ያ ዝገት በተደጋጋሚ እየተጠራቀመ በሄደ ቁጥር ካውያው እንዳይሰራ ያደርጓል ማለት ነው እንዲሆነ ማለት ካውያችን ተበላሸ ማለት አይደለም ስለዚህ ከዚህ በፊት ያለ ግንዛቤ እየሰራ ያለውን ካውያ በእንደዚህ አይነት ክስተት የጣላችሁ ሰዎች ካላችሁ አንስታችሁ በመፍታት ወይ በብርጭቆ ወረቀት ተጠቅማችሁ ወይ በሽቦ ተጠቅማችሁ እንደነገርኳችሁ በመላጭ በመጠቀም ያንን ዝገት ፋቅ ፋቅ በማድረግ ካውያውን ወደ ስራ መመለስ ትችላላችሁ ማለት ነው ምክንያቱም ሂተሩ ብዙ ጊዜ ስለማይቃጠል ነው ሂተሩ አይቃጠልም ሌላው በቀላሉ ልናስተካክል የምንችለው ምናልባት ብዙ ጊዜ የምንጠቀምበት ሰዎች በመጎተት በመጠፍ በተለያዩ ምክንያቶች እነዚህ ገመዶች ሊጎዱ ይችላሉ እዚህ ጫፍ አካባቢ ሊበላሽ ይችላል ከዛ ይሄንን ሪሙቭ አድርገን ሌላ ዋየር መጠቀም እንችላለን ማለት ነው በዚህ ዙሪያ ካውያ እንዴት አድርገን እንደምንጠግን በቅርቡ ወይም ደግሞ በሚቀጥለው ቪዲዮ እየላችሁ እመጣለሁ ሌላኛው ሊያስጠነቅቃችሁ የምፈልገው ነገር ቢኖር በየሱቁ በየበረንዳው በየመንገዱ በጣም ቆንጆ የሆኑ የሚያማምሩ አይንን የሚስቡ ጠንካራ የሚመስሉ ነገር ግን በአንድ ቀን በርን የሚያደርጉ ካውያዎች አሉ ከእንደዚህ አይነት ምርቶች ብትጠነቀቁ በጣም የተሻለ ነው ምክንያቱም በውስጡ የሚቀበረው ሂተር አቅም የለውም
ኤሌክትሪክ ሎድ በሚበዛበት ሰዓት ወይም ደግሞ ረጅም ሰዓት በሚሰራበት ሰዓት ወዳውኑ ይቃጠላል ማለት ነው። ስለዚህ በኦሪጅናልና ተመሳስሎ ከተሰሩት ካውያ መካከለ ያለው ልዩነት ምንድነው? በውስጣቸው የሚቀበር ሬዚስታንስ ወይም ደግሞ ሂተር ነው። በሌላ በከቨር መለካት አንችልም። ምንም ችግር የለውም። የፕላስቲክ ሆነ ብረት ሆነ ሌላ ከቨር ሊኖረው ይችላል። ስለዚህ በዛ መለካት አንችልም። በውስጡ የሚቀበር ሬዚስታንስ ብቻ ነው መለካት የምንችለው። ስለዚህ እንዳትሸወዱ እንደነገርኳችሁ በየመንገዱ በጣም የሚያማምሩ ለአይን የሚስቡ ግዛኝ የሚሉ ከ600 ብር ጀምሮ እስከ 1000 ሞልቷል። ከውጪ ሂዛችሁ ለመምጣት የምትፈልጉ ሰዎች ይሄ ቦታ ስለማይስ ብትገዙ ምንም ችግር የለውም። ለዚህ ቀረጣ ያስከፍሉም መቼም። እናንተ ራሳችሁ በመትመጡበት ሰዓት ይሄንን ሂዛችሁ ስለመጣችሁ ይሄንን ቀረጥ የሚያስከፍሉ አይመስለኝም። ይሄን ሂዛችሁ ብትመጡ መልካም ነው። እንደዚህ አይነት ብራንድ የሆኑ ወይም ደግሞ ኦሪጅናል የሆኑ እቃዎችን በሻንጣችሁ ይዛችሁ ብትመጡ ኪሎም አይመዝንም። 1 ኪሎ እንኳን አይሞላም። እንግዲህ በቀጣይ ቪዲዮ የዚህ የካውያ ጽገና ተጨማሪ ቪዲዮ ይዤላችሁ መጣለሁ። ከነጋ ስለቆያችሁ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብት። መልካም ቆይታ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። Ciao. Sorry, it's DJ.